በኤሌክትሪክ ኃይል አቅርቦት ችግር የተነሳ የተግባር ስልጠናው እየተስተጓጎለ መሆኑን በወይዘሮ ሲኒ ፖሊቴክኒክ ኮሌጅ የእንጨት ስራና የአውቶሞቲቭ ቴክኖሎጂ ስልጠና ዘርፍ አሰልጣኝ መምህራንና አሰልጣኝ ተማሪዎች ተናገሩ። የቴክኒክና ሙያ ስልጠና 70% የሚሆነው በተግባር ላይ ያተኮረ መሆን ይጠበቅበታል። ሁሉም ዘርፎች የተግባር ስልጠናው ውጤታማ ለማድረግ ከየሙያ ደረጃው የሚጠይቀውን የብቃት ሀያድ ለማስረጽ የሚያግዙ የማሰልጠኛ ማሽነሪዎችና ቴክኖሎጂዎች በስልጠና መስጫ ወርክሾፖች ሊኖሩ ይገባል። በወይዘሮ ሲን ፖሊቴክኒክ ኮሌጅም የማሰልጠኛ ማሽነሪዎችና ግብዓቶች ከጥቂት ሙያዎች በስተቀር ከበቂ በላይ ግብዓት አቅርቦት አለው። በኮሌጃችን ውስጥ በየስልጠና ዘርፉ በጣም ግዙፍና ዘመናዊ የማሰልጠኛ ማሽኖች ይገኛሉ። እነዚህ ማሽኖች ደግሞ ከፍተኛ የሆነ ኤሌክትሪክ ኃይል የሚጠቀሙ ናቸው። በዳውዶ ግቢ የሚገኙት የአውቶሞቲቭ ቴክኖሎጂና የእንጨት ስራ ዘርፍ ማሰልጠኛ ይጠቀሳሉ። በእነዚህ ስልጠና ዘርፎች በዘንድሮ በጀት ዓመት በርካታ አሰልጣኞች ስልጠና እየተከታተሉ ቢሆንም በኤሌክትሪክ ኃይል አቅርቦት ምክንያት መቋረጥ የተነሳ ስልጠናውን በአግባቡ መውሰድ እንዳልቻሉ አሰልጣኞች ስሜ ዘላለም ተስፋ ይባላል። የምማረው ፈርኒቸር ነው። የሁለተኛ ተማሪ ነኝ። ትምህርት ስንወስድ ብዙ ችግር አጋጥሞናል። ካጋጠሙን ችግሮች መካከል የማሽን መቆራረጥ ችግር፣ በማብራት ምክንያት ማሽን ተቆራርጧል። ያንን ማድረግ አለብን። በዛ ምክንያት የዙ ሲል መመድ አላደረግንም። ያንን ለመውሰድ ደግሞ እዚህ ድረስ መጥተናል። ማሽኑ ቢስተካከልልንም እና ይህ ነው ያለው ችግር። እኛ እዛ ሁሉ ነገር መስራት እንችላለን እና ያን የማብራት መቆራረጥ ችግር ማሽን በቂ ማሽን እያለ ያው እና ታሳቢ ተደርጎ ማብራቱ ይስተካከልልን ለሚመለከቱ አካል ብዙ ጊዜ ተናገሩ እየተባል ተነጋግረናል። ለመምህራኖቻችንም ተወያይተንበት ነበር፣ ግን ይሄ ችግር ይፈታል አልቻለም። የስልጠና ዘርፎቹ አሰልጣኝ መምህራንም በቂ ማሰልጠኛ ማሽኖች እያሏቸው በኤሌክትሪክ ኃይል አቅርቦት ችግር ምክንያት የተግባር ስልጠናውን ለሰልጣኞቻቸው በተሟላ ሁኔታ ለመስጠት እንደተቸገሩም ገልጸዋል። ትራንስፈሩ በመቃጠሉ ምክንያት እና ለዲፓርትመንት ማሳወቀን፣ ለግቢው ማሳወቀን፣ ለጅኖቻችን ማሳወቀን። ስለዚህ ግን የተሰጠን ምላሽ ምንድን ነው? ያው እናስገባለን ነው የሚባለው፣ ገና እንቀይረዋለን እና ቱፌዝ ነው ፌዝ ነው ለመብራት ለላይት ብቻ ነው እንጂ ማሽኖችን አያንቀሳቀስም። ስለዚህ እሱን ምንድን ነው የታወቀው መብራት ያለ ጋር ወስደን ከፍለናል ነው የሚሉት። አሲው ከላይ ነው ግቢው ፋይናንሶች ሁሉ ከፍለናል፣ ግን መብራት በጊዜው ትራንስፎርመሩ ማምጣት አልቻለም። ስለዚህ እሱ ችግር ነው፣ አምሱ የሚጠበቀው ነው። ስለዚህ ልጆቹ አሁን ምንድነው ያለን አማራጭ ከዛኛው መሰጠን ስለአልቻሉ ቲዎሬቲካል ፓርት ብቻ ነው የተማሩት። ፕራክቲካል ለማስተማር እና አሁን ደግሞ ሲኦሲ ስለሚወስዱ ሲኦሲ ደግሞ መውሰድ ያለባቸው ተምረው ስለሆነ ስለዚህ ወደዛ ደግሞ አምረቻ ትብብር ጠይቀን አምጥተን እዚህ አሁን እያሰለጠናቸው ነው ማለት ነው። ስለዚህ ሲኦሲም በዛው ፕራክቲስ እያደረጉ ነው አሁን እንዳየዋቸው። ስለዚህ ይሄ ነው ችግር። እነሱ ተማሪዎች መሰጠን አይችሉም ማለት ነው። አሁን በአንድ ቱልስ ብቻ ነው እየሰሩ ያሉ። ስለዚህ ማሽኑን ተሰቅሰቸው ትምህርትና ስልጠና ተጓጉ ነው። እዚህ የሆነ አፋጣኝ ምላሽ በኩል ተናግሮ ተመቶ የሚመለከተው አካል ትራንስፈርመሩ ተገዝቶ የሚቀየርበት ሁኔታ ቢፈጠርና ትምህርትና ስልጠና የተሻለ ነገር ይሳለጣል ብዬ አስባለሁ። የኃይል አቅርቦት ችግሩ የተከሰተው ነሐሴ 2010 ዓ.ም ምርት ላይ በግቢው የነበረው ባለ 3 ገጥ ወይም ደግሞ 3 ፌዝ ኤሌክትሪክ ትራንስፎርመር በመበላሸቱ መሆኑን የዳውዶ ግቢ አስተባባሪና የአውቶሞቲቭ ስልጠና ዘርፍ ኢንስትራክተር አቶ ቢሆነኝ መከተ ገልጸዋል። የዳውዶ ግቢ አስተባባሪ፣ በዚህ ግቢ የሚሰጡ ስልጠናዎች በዋናነት ሁለት ናቸው። የአውቶሞቲቭ እና ፈርኒቸር የእንጨት ስራ ስልጠና የሚሰጥ ነው። እንግዲህ ያው ስልጠናው በጥሩ ሁኔታ እየሄደ ነው ቢሆንም እንግዲህ አልፎ አልፎ አንዳንድ ችግሮች አጋጥሞናል። ከሱም አንዱ ያው የመብራት አለመኖር ነው። መብራቱ እንግዲህ ነሐሴ 23 አካባቢ የጠፋ ነው። ትራንስፎርመሩ መብራት ጠፍተን አሳይተን ያው ትራንስፎርመሩ እንደሆነ ነግረውናል። ከዛ በኋላ ትራንስፎርመር የለም የሚል ነገር ስላለ በተደጋጋሚ እየሄድን ጠይቀናቸው ከአቶ ጌታቸው ጋር ከኮሌጅ ዲን ጋር በተደጋጋሚ ይሄን ጠይቀናል። ያው ትራንስፎርመር የለም ነው የሚሉት። ለጊዜው ግን ባይሆን ማስተንፈሻ የሆነ ነገር ማለት የተወሰነ ችግሩን የሚያቀል ነገር ካለ እርዱን ብንላቸው ያው ለጊዜው ሲንግል ፌዙን ለቀውታል። ሲንግል ፌዙን አስተካክለው ስራ ላይ ይውላል።
ስሪ ፌዙ ትራንስፎርመር ነው የሚያስፈልገው ሌላ ቀያሪ ነው ብለው በዚህ ምክንያት ያው እንመለለስም መፍትሄ የለው እስካሁን የለም። እንግዲህ ወደፊት ሲገዛ ነው ያሉ። እንግዲህ ይሄ ስሪ ፌዝ ባለመኖሩ ምክንያት ያው ስልጠና እየተስተጓጎለ ይገኛል። ካዶ ፈርኒቸር ያው ማሽን ለማሽን ነው የሚሰለጥኑት። ስለዚህ ያ ማሽን ስሪ ፌዝ ነው ደግሞ በሱ የሚንቀሳቀሰው። ስለዚህ በሱ ምክንያት የስልጠና መስጠት አልተቻለም። አውቶሞቲቭም ያው እንደሱ ባይሆንም አልፎ አልፎ ችግር አለ። ብቃት መዘናም እንደዚሁ ባለፈው ፈርኒቸሮችም እንደዚሁ አጋጥሞ ሌላ ግቢ ሄዶ ነው ወደ ፍጤ ግቢ ሄዶ ነው የተፈተኑት ማለት ነው። እና ይሄም ራሱ አንዱ ችግር ነው ማለት ነው። የስሪ ፌዙ ማሽን የሚያንቀሳቀስ ኤሌክትሪክ አለመኖሩ ትራንስፎርመሩ አለመቀየሩ በትብብር ስልጠና ያው ውጭ ነው እንትን የሚሉት ግን እዚህ የሚሰለጠነው መሰልጠን ያለባቸውን ነገር አልሰለጠኑም። እንግዲህ አንዳንድ ከተቻለ ነው ወደ ማምረቻ ሄዶ ከዛ ጋር ትብብር ተደርጎ የሚሰሩበት ሁኔታ የሚመቻቻል ብለን ወደፊት የምናስበው ማለት ነው። የተበላሸው ባለሶስት ገጥ ትራንስፎርመር በወቅቱ በኢትዮጵያ ኤሌክትሪክ ኃይል ሰሜን ምስራቅ ሪጅን አማካኝነት በባለሶስት ገጥ ትራንስፎርመር እንደተተካ የተገለጸ ቢሆንም የተቀየረው ትራንስፎርመር ግን አንዱ ገጥ የማይሰራ ነበር። በእንጨት ስራ ስልጠና ዘርፍ የሚገኙት ማሽኖች ደግሞ መንቀሳቀስ የሚችሉት በባለሶስት ገጥ ትራንስፎርመር ብቻ ወይም ደግሞ በስሪ ፌዝ ትራንስፎርመር ብቻ ነው። ስለዚህ በወቅቱ ተተካ የተባለውም ከአምፖል ማብራት የዘለለ አገልግሎት ባለመኖሩ በስልጠና ሾፖች የሚገኙትን ማሽኖች መጠቀም አልተቻለም። በዚህ የተነሳ የእንጨት ስራ ስልጠና ዘርፍ ሰልጣኞች የተግባር ስልጠና ለመውሰድ ከዳውዶ ወይም ደግሞ ተቋም አካባቢ ከሚገኘው ግቢ ወደ ሆጤ ካምፓስ በሚገኘው የማምረቻ ማዕከል ድረስ ለመሄድ ተገደዋል። ኮሌጁም ለሚመለከተው አካል ችግሩ ከተከሰተበት ከነሐሴ 23 2010 ዓ.ም ጀምሮ መፍትሄ እንዲሰጥበት ክትትልና ጥረት ሲያደርግ ቆይቷል። የመማር ማስተማር ስራ ትውልድ የመቅረጽና ሀገር የመገንባት ስራ በመሆኑ የሚመለከተው አካል ማለትም የኢትዮጵያ ኤሌክትሪክ ኃይል አገልግሎት ሰሜን ምስራቅ ሪጅን ቅርንጫፍ ጽሕፈት ቤት የማሰልጠኛ ማሽኖችን በአግባቡ ሊያንቀሳቅስ የሚችል ባለሶስት ገጽ ወይም ስሪ ፌዝ ትራንስፎርመር በቶሎ እንዲተካልን እግረ መንገዳችን መግለጽ እንፈልጋለን።